እንደምን ካረማችሁ ባለፈው መንግስት ሰባውነት ላይ ተመሰረተ የተናጠለ የተክስ አቋም ውሳኔ ከመወሰኑና ሥራዊቱን ከመስወጣቱ ጋር በተያያዘ ያሉ ጉዳዮችን መግለጻችን ይታወቃል። በዛሬው ዕለትም ያንኑ ታሳይ በማድረግ በሀገር ውስጥም በዓለም አቀፍ ሁኔታውም ላይ የሚስተዋሉ አጠቃላይ አዝማሚያዎችን ታሳቢ ያደረገ የፌደራል መንግስቱን ምልከታና አቋም በተመለከተ አጭር ማብራሪያ ለመስጠት ነው። እንደሚታወቀው ባለፉት 8 ወራት በሰሜኑ የሀገራችን ክፍል የተፈጠረው ግጭትና በዚህ ሳቢያ መንግስት ተገዶ በገባበት የሕግ ማስከበር እንቅስቃሴ በዜጎች ሕይወት ንብረትና የሀገር ገጽታ የደረሰው ጉዳት ግዙፍ እንደሆነ ይታወቃል። መንግስት ተጨማሪ ክሳራ የህዝብ ጉዳትና እልቂት ለማስቀረት ሲባል መሰረቱን ሰብአዊነት ላይ ያደረገ ነገር ግን ሌሎችንም ፖለቲካዊ ማህበራዊና ኢኮኖሚያዊ እንዲሁም የሀገር ሉዓላዊነት ላይ የተደቀኑ አደጋዎችን ግምት ውስጥ ያስገቡና ተያያዥነት ያላቸውን ምክንያቶችን ታሳቢ ያደረገ የተናጠለ የተክስ አቋም መወሰኑና ማወጁ ይታወቃል። የነኑ ተከትሎ ሰራዊቱን ከግጭቱ አካባቢ እንዳስወጣም ግልጽ ነው። በዚሁ ምክንያት ቢያንስ አንደኛ አታጅቡን አተከተሉን እኛው በተመቸን መንገድ ተንቀሳቅሰን ለብቻችን ሆነን እርዳታ ማድረስ አለብን የሚል ውትወታ ሲያካሄዱ ለነበሩ አካላት፣ ሁለተኛው የፍተሻ ኬላዎች ይነሱልን በፍተሻ ሚስተጓጉል ሰዓት አይኖር ምን እንደያዝንም ማን እንደጫንም ለማወቃት ሞክሩ ነጻ አርጋችሁ ልቀቁን የሚል በርካታ ግፊቶች ያካሄዱ ለነበሩ፣ ሶስተኛም ግጭቱን ጋብ በማድረግ የተክስ አቋም ወስኑና እርዳታ በቀላሉ መድረስ የሚቻልበት ሁኔታ ይፈጠር አርሶ አደሩም ይረስሉ ለነበሩ፣ አራተኛ አዝመራውና የርሻው ጊዜ ካለፈ ረሃብን እንደመሳሪያ ተጠቅማቸዋል ብለን እንከሳቸዋለንና አዝመራው ሳይልፍ የርሻ ጊዜው ሳይስተጓጎል ታክሱ አቆማችሁ አርሶ አደሩ ማረስ የሚችልበት ድል መፈጠር አለበት የሚል ውትወታ ሲያካሄዱ ለነበሩ፣ ዋናው ምክንያታቸው ዋናው መሻታቸው ዋናው ፍላጎታቸው ምንም ይሁን ምን እነዚህን ጉዳዮችን በተለያዩ ዓለም አደባባዮች በተናጠልም በጋራም ሲያስተጋቡ ለነበሩ አካላት ምላሽ የሚሆን ነበር ተብሎ ይታሰባል። በርግጥም ለህዝቡ እና ለኢትዮጵያ ደህንነትና መረጋጋት ተጨንቀው ለነበሩት ደግሞ እፎይታ የሚሰጥ የሚያስፈግግ አወንታዊ ውሳኔ ነበር ተብሎ ይታመናል። ውሳኔውን ተከትሎ የታዘብናቸው ጉዳዮችና አዝማሚያዎች እንደ መንግስት የሚከተለውን ይመስላሉ። የምናውቃቸውንም የራሳቸውንም አፍራሽ ዝንባሌዎች የምንጠራጥራቸውንም በግል የምንነቃቸው ነበሩ አፍራሽ የነበሩ ዝንባሌዎችን ስፋት እና ተያያዥነት እንዲሁም ቀጣይነት መንግስት ለማረጋጋት የቻለባቸው አዝማሚያዎችን ታዝቧል። እነዚህን ትዝብቶችም አጠር አድርገን በሚከተለው መልክ ማስቀመጥ ይቻላል። አንደኛ የመንግስትን ውሳኔ ተከትሎ መሳሪያውን አዘግዝቆ እና ጭኖ ከግጭት ቀጠናው እየወጣ የነበረውን ኢትዮጵያ መከላከያ ሰራዊት በመከተል ግጭቱ እንዳይቆም ይደርስ የነበረውን ትንኮሳ ያወገዘ አካል ብዙ አልነበረም። ዋና ውትወታ ግጭት አቁሙ ተክስ አቁሙ ሰላም ለመፍጠር ሙክሩ ህዝቡ ፋታ ማግኘት አለበት እርዳታ ማድረስ ነበረብን ይለነበረ አካል ወነተኛ ፍላጎት ወሄ ከነበረ መንግስት ይሄንኑ ተቀብሎ በራሱ ውስጣዊ ምክንያቶችም በራሱ ሰባዊ ምክንያቶችም በራሱ ሀገራዊ ምክንያቶች ፖለቲካና ማህበራዊ ምክንያቶችም ቢወስነው በሌላ በማንኛውም ምክንያት ተንተርሶ ቢወስነው ውሳኔው ግን የነዚህን አካላትን ተከታታይ ጥያቄ የመልስ የነበረ በመሆኑ ምክንያት ይህን ውሳኔ የሚያስተጓጉል ምንም አይነት እንቅስቃሴ ከሌላ አካል ሲፈጸም ማስቆም ማውገዝ መኮንንና ማጋለጥ ይተበቅ ነበር ተብሎ ይታሰባል። በዚህ ረገድ ያየነው ተነሳሽነት አናሳ ነው። ሁለተኛ የተወሰኑ አካላት ውሳኔውን ገና እንደተወሰነ ለማጣጣል ለማሳነስና ለማንኳሰስ ሲሽቀዳደሙ ታይቷል። የምዕራባውያን ሚዲያዎችም ይሆኑ አንዳንድ የምዕራቡ ሀገር ባለስልጣናት በተናጠል ያሳዩአቸው ዝንባሌዎች አወንታዊ ውሳኔውን ተከትሎ አወንታዊ ድጋፍ ለማድረግ ሳይሆን
ብዙዎች ሲንቀሳቀሱለትና ሲጎተጉትለት የነበረው ውሳኔ መንግስት ወስኖም እያለ ይህን ከማድነቅ የጎደለውን ከመሙላትና ከማሳሰብ ይልቅ ለዚህ አፍራሽና አሉታዊ ምክንያቶችን በመደርደር የውሳኔውን አነስተኛነት ለማጉላት ተንቀሳቅሰዋል። ሶስተኛው በጦር ወንጀል ዓለም የፈረጃቸውን ህፃናትን ለጦርነት የመመልመል የማሰለፍ እንቅስቃሴ በግላጭ በሌላኛው ወገን እየተደረገ በግዝቤትነት እየታየ ዓለም አቀፍ ሚዲያውም ሆነ አንዳንድ አካላት መንግስትን በተለያየ መንገድ ሲወቅሱ ሲከሱ የነበሩ አካላት ይህ በዚህ ረገድ ሁሉም ሰው ሊያወግዘው ስተት ነው ብሎ ሊቀበለው የሚገባ ጉዳይ ተፈጽሞ እያለ ባላየ ባልሰማ የማለፍ ዝንባሌዎች ታይተዋል። አንዳንድ የምዕራብ ሚዲያዎች ይህንኑ አይተው እንደ ሚዛን የወታደራዊ ሚዛን ማስተካከያነት እየተጠቀሙበት መሆኑን በማጉላት በአወንታ መልክ ለመዘገብ ያሳዩት ዝንባሌም ጎላ ያለ ትዝብ ተደርጎ ሊወሰድ የሚችል ነው። ህወሓት አሁንም ግጭቱን በአፋርም በአማራ በኩልም ለማንቀሳቀስ ለማስፋት የሚያደርገው እንቅስቃሴም መንግስት ከወጣ በኋላ በአካባቢው ላይ የሚደረጉ አሉታዊ እንቅስቃሴዎችንም ለማወቅም ለማጋለጥም ለመኮንንም የሚደረገው ሙከራ አነስተኛ ሆኖ ታይቷል። መንግስት ተኩስ አቁሞ አካባቢውን ለቆ የወጣው ለህዝቡ መረፍት ለሰላምም እድል ለመስጠት እንጂ የግጭቱን ቀጠናና ስፍራ ለመቀየር አልነበረም። ይሄ ውደት በግላጭ የታየ ባለበት ሁኔታም ሁላችንም ስንጠይቀው ስንወተውትለት የነበረውን የተኩስ ማቆም ለህዝቡ ፎይታ የመስጠት እርዳታ ለማድረስ የሚያስችል መደላደል የመፍጠርን አስፈላጊነት ይጎዳልና መቆም አለበት ብሎ የሚኮንን አካል ብዙ አለመሆኑ በርግጥም የግጭቱ መቆም ይፈልጋለው የሚል ጥያቄ መንግስት እንዲያነሳ አስገድዶታል። አምስተኛው በተለይም የሰብአዊ እርዳታ እናቀርባለን ወይም እናስተባብራለን የሚሉ አንዳንድ አካላት ቀደም ሲል ሲወተውቱላቸው የነበሩ ጥያቄዎቻቸው በሙሉ ተመልሰው ያለም አሁንም መንግስት በአካባቢው በነበረበትና ግጭት ከሄድ በነበረበት ወቅት ያሰሟቸው የነበሩ ስሞታዎችን ክሶችን ወቀሳዎችን ያለምንም መስተጓጎል አጠናክሮ የቀጠሉበት ሁኔታ ይታያል። ይህም በርግጥም መጀመሪያ መሰናክል ስለነበረ ነው ወይ ያ ሁሉ ስሞታ ይቀርበ ነበረው የሚል ጥያቄ እንደነያሰ መንግስትን አስገድዶታል። ስድስተኛው መንግስት በስፍራው በነበረበት ወቅት የሚስተጋባው ክስ መቀጠሉ አብዛኛዎቹን ችግሮች ፈቶም ይያለ በራ ፈቅዶ ይያለ በራ ታግዷል ማለት በተለይ በአፋርና በአማራ በትግራይ ደዋ ክልል አካባቢ ላይ እህል መግባት የሚቻልበት እርዳታ ማሳለፍ የሚቻልበት ምቹ ሁኔታ ተፈጥሮ የጋራ ኮሚቴም ተዋቅሮ ከተባበሩት መንግስታት የተለያዩ አካላት ጋርና ከመንግስት የተቀናጀ ስራ እየተሰራ ባለበት ሁኔታ አንዳንዶች ብራሰልስም ኒውዮርክም ጄኔቫም ተቀምጠው አሁንም ያንኑ ክስና ስሞታ ለማስተጋባት ያላቸው ፍላጎትና ተነሳሽነት ሲታይ መሰረታዊ ፍላጎት እርዳታ የማቅረብ ነበር የሚል ጥያቄ ለማስነሳት የሚጋብዝ ነው። ሰባተኛው አንዳንድ የአውሮፓ ሀገራት የአውሮፓ ህብረት ሀገራት ባለስልጣኖች እንዲሁም አንዳንድ የምዕራብ ዓለም ግለሰብ ባለስልጣኖች ጉዳዩን የግላቸው እስኪመስል ድረስ ቱ ፐርሰናል ኤንድ ዋን ሳይድድ የሆነ አቋምና አመለካከት በቋሚነት በማስተጋባት ኢትዮጵያን የማዋከብ የማጨናነቅ አቋማቸውን አጠናክረው የቀጠሉበት ሁኔታ እጅግ አሳዛቢ ሆኖ ቀጥሏል። ሰሞኑን ጄኔቫ ላይ ተካሄደው የተቀናጀ ማቀብ ለመጣል ቅድመ ሁኔታ የሚሆን ለጊዜው ባንዳንድ አካላት አሁንም ፍጭ የሚታይበት ያለው ነገር ግን የጋራ ምርመራን በተመለከተ በአካባቢው ላይ ግጭት ከተፈጠረበት ጊዜ ጀምሮ በማንም ይፈጸም በዜጎች ላይ ደረሱ የሚባሉ ጉዳቶችን የማጣራት ጉዳይን መንግስት አንድም ለአፍሪካ የሰዎችና ሰብአዊ መብቶች ኮሚሽን ሁለትም ለተባበሩት መንግስታት ሰብአዊ መብት ኮሚሽን ግብዣ በማቅረብ በተለይም ከተባበሩት መንግስታት ሰብአዊ መብት ኮሚሽን ጋራ ምርመራ ካሄደው ሰው መደበው ምርመራውም አንድ መልክ ይዞ እየተካሄደ ባለበት የተባበሩት መንግስታት ሰብአዊ መብት ኮሚሽንም ጥያቄ ባላቀረበበት መንግስት አልተባበረኝም የሚል ስሞታ በሌለበት ከባድ ድራማ በመስራት አንዳንድ አገሮችንም በማስፈራራት አንዳንዶቹንም በማባበል የውሳኔ ሐሳብ ቀርቦ በኢትዮጵያ ላይ ያቋም መግለጫ እንዲወጣ ለማድረግ የተደረገው እንቅስቃሴ መንግስት የወሰዳቸውን አውንታዊ ሁኔታዎችን በሙሉ በመካድ ነገር ግን
እንግስቃሴ በነበረበት ወቅት ግጭቱ በተፈጠረበት ወቅት የነበረውን አጠቃላይ መንግስትን የማካለብ ሂደቱን አጠናክሮ የመቀጠል ሁኔታ ታይቷል። በዚህም በርካታ ሀገሮች ጉዳዩን ስላላመኑበት ይሄ ነገር በተያዘው መንገድ ቢቀጥል የተለየ ጣልቃ ገብነት አያስፈልግም የሚል አቋም ወስደዋል። ለዚህም እጅግ መንግስት ያመሰግናል። አንዳንዶቹም በጉዳዩ ባያምኑበትም ከኢትዮጵያ መንግስት ጋር ቆመው ትክክለኛውን አቋም ለመወሰን በመቸገራቸው በድምጽ ባለመስጠት የተወሰኑ ሀገሮች መኖራቸው ይታወቃል። እነዚህም ቢያንስ እውነታውን በመገንዘባቸው ልናመሰግነዋለን። አንዳንድ ሀገሮች እና አንዳንድ የአውሮፓ ህብረት ግለሰቦች በከፍተኛ ሁኔታ የ24 ሰዓት ስራቸው አድርገው በኢትዮጵያ ላይ ይህን ዘመቻ ለማስኬድ የሞከሩበት መንገድ አፍራሽ ነው፣ ገንቢ አይደለም፣ ወዳጅነትን አያመለክትም የሚል አቋም አለን። ይህንንም መንግስት በአጽንኦት ለመግለጽ ይወዳል። ስምንተኛው አንዳንድ የሰብአዊ እርዳታ አስተባባሪዎች በሌሎች ሀገሮች እንደተለመደውና በሀገራችንም ከዚህ በፊት ታይቶ እንደሚታወቀው በእርዳታ እህልና ከእርዳታ አቅርቦት ጋር በማያያዝ ሌላኛውን ወገን የማስታጠቅ በዚህም ምክንያት ትግሉ እንቅስቃሴው እንዳይቆም ቀውሱ እንዳይበርድ ለማድረግ የሚያስችል አፍራሽ ሚና እንደሚጫወቱ ይታወቃል። በሀገራችን ይሄ ከዚህ በፊት ተሞክሮ እንደሚታወቅ በዚህ ግጭት ውስጥም ባለፉት 8 ወራት ያጋጥመው እንደሚታወቅ ለዚህም መልክ መያዝ እንዳለበት መንግስት ሲያሳስብ ቆይቷል። አንዳንድ አካላትም በተለይ የተባበሩት መንግስታት ድርጅት ሰብአዊ እርዳታ እናስተባብራለን የሚሉ አንዳንድ ወገኖች በተናጠል እዚህ ከሚያስተባብሩ ኢትዮጵያ ውስጥ ቁጭ ብለው እንዲያስተባብሩ ከተመደቡ ሰዎቻቸው ውጪ ከርቀት ላይ ሆነው ከእርዳታ ይልቅ ፕሮፓጋንዳ የማስተባበር ኢትዮጵያ መንግስት የማካለብ የማጠልሸት ስራ ዘመቻ በስፋት ከፍተው ይገኛሉ። ይህንንም መንግስት ለማስጠንቀቅ ሞክሯል። ጉዳዩ በዚህ የሚከተል ከሆነ አገሬ ማዳን ኃላፊነቱን ስለሚወጣ ከአንዳንዶቹ ጋር አብሮ የመስራት ሁኔታውን እንደገና እንደሚቃኘው አንዳንዶቹንም ከሀገር ለማስወጣት የሚገደድበት ምቹ ሁኔታ እየተፈጠረ በመሆኑ የተባበሩት መንግስታትም ይሁን ማንኛውም ኢትዮጵያን እረዳለሁ የሚል እርዳታ አቀርባለሁ የሚል ሰው በእርዳታ ላይ መታጠር ሰብአዊነት ላይ ታጥሮ እንቅስቃሴ ማድረግ እንደሚገባው ለማሳሰብ ይወዳል። በድምሩ ሲታይ አገራችን በታሪኳ ካጋጠሟት መሰረታዊ የሆኑ ፈተናዎች በአሁኑ ወቅት የምታልፍበት ሁኔታ አንደኛው እና ከጥቂቶቹ ዋነኛው ተብሎ ሊወሰድ እንደሚችል ይገምታል። ግድባችንን አስተካክሎ ድንበራችንን አስተካክሎ ፖሊሶቻችን አሳቦ ባለንበት መልካም ምድር አካባቢ ያለንን ተፈላጊነት ግምት ውስጥ አስገብቶ ያለንን እምቅ አቅም ታሳቢ አድርጎ በህዝባችን ውስጥ ያለውን በአጠቃላይ ሀገራዊ መግባባታችን ያለበትን ዝቅተኛ ደረጃነትን ታሳቢ ያደረገ በዚህም አንዳንድ ጥቃቅን ልዩነቶችን በማጉላት የሌሉትንም በመፍጠር አንድ ሆነን እንዳንቆምና ተበትነን እንድንቀር በዚህም ሸብረክ እንድንል የሚደረገው ወከባ ተጠናክሮ ቀጥሏል። በእርግጥ ይሄ ሲባል በርካታ ወዳጆችም አሉን። ወዳጆቻችን የሚደርሰው ያለውን ዘመቻ አውቀው እንዲመከቱና እንዲያገዙን ሌሎችም ኢትዮጵያ በታሪኳ ያጋጠሟትን ፈተናዎችን በጽናት ተቋቁማ እንዳለፈች ሁሉ ይህን ጊዜም እንደምታልፈው በማወቅ ራሳቸውን ከእውነት ጋር እንዲያስታርቁ ጥሪ እናቀርባለን። መላው ኢትዮጵያ ህዝብም እንደከዚህ ቀደሙ ሁሉ ብዙ ፈተናዎችን ተቋቁሞ እንዳለፈው ሁሉ በግድባችንም በምርጫችንም ያሳየነውን አይነት ጠንካራ ተሳትፎ ተያያዥነትን ይዘን መዝለቅ አለብን የሚል ጥሪውን ያስተላልፋል። ችግራችን በጣም ብዙ፣ ወቃሾቻችን በጣም በርካታ፣ ሴራውና ሸረባው በጣም የተሰናሰለ በመሆኑ ምክንያት ይህን ወቅት የምናልፈው በመደማመጥ፣ በመቻቻል፣ በመተጋገዝ፣ በመስከን ብቻ ነው ሊሆን የሚችለው። በእያንዳንዳችን ሰፈርና አካባቢ ያሉ ጉዳዮችን ብቻ በማጎን አብረን ለመሄድ የሚያስችለውን እድል እንዳንዘጋ ሁላችንም ከፌደራል መንግስቱ ከሚያስቀምጣቸው አቅጣጫዎች ጋር በመሆን ለአጠቃላይ ለህዝባችን ሰላም፣ ለአጠቃላይ ለኢትዮጵያ አንድነት የሚሆነውን ምቹ ሁኔታ በመፍጠር ረገድ ሁላችንም የሚጠበቅብን ድርሻ መወጣት እንዳለበት መንግስት ያሳስባል። በዚህ ረገድ ዓለም አቀፉ ማህበረሰብም ኢትዮጵያ መታገስ ትፈልጋለች፣ ማደግ ትፈልጋለች፣ ድህነት አለባት። ይህን ድህነቷን ለመሻገርም ሰላሟን ለማጠንከርም የሚደረገው ድጋፍ መጠንከር መቻል አለበት። በዚህ ረገድ ግን መንግስት የወሰነው ውሳኔ በተለይም ሰብአዊነት ላይ ተላብሶ ወታደሩን ለማስወጣት ተኩሱ በማቆም ህዝቡም እረፍት እንዲያገኝ ሰላምም እድል እንድታገኝ በማድረግ ተኩሱ ማቆሙ በዚህ ምክንያት ሰራዊቱን ማስወጣቱ ከወታደራዊ እይታ አንጻር ዋጋ እንደሚያስከፍለውም እያስከፈለው እንዳለም ይታወቃል። ይሄ ለሰላም ሲባል የሚከፈል ዋጋ ስለሆነ መንግስት ፖለቲካዊ ውሳኔ ወስኖ ዋጋ ከፍሏል። ይህንንም በትግስት አሁን ያለው ሁኔታም ለማለፍ እየሞከረ ነው። በሌላኛው ወገን የሚደረገው ትንኮሳ በዚሁ ከቀጠለ ግን
መንግስት ያሳለፈውን ውሳኔ እንደገና ለማጤን በዚህ ምክንያት ሁሉን አቀፍ እርምጃ ለመውሰድ የሚገደድበት ሁኔታ እየተፈጠረ ይገኛል። የእውነትም ለሰላም የሚተጋ በእርግጥም ኢትዮጵያ ውስጥ ሰላም እንዲፈጠር የሚያስብ በእርግጥም የሰብአዊ ቀውስ እንዳይፈጠር የሚሰጋ በእርግጥም ኢትዮጵያ ስትቸገር እኛም እንቸገራለን ብሎ የሚያስብ የዓለም ማህበረሰብ አካል በሌላኛው ወገን የሚደረገውን ትንኮሳ እንዲኮንን፣ እንዲያጋልጥ፣ እንዲያስቆም መንግስት ጥሪውን ያቀርባል። ይህው በዚሁ ከቀጠለ ግን በየትኛውም ሰበብ በየትኛውም ምክንያት አገራችን እንድትፈርስ የሚፈቀድ መንግስት ስለማይኖር በዚህ ምርጫም የኢትዮጵያ ህዝብ የወሰነ ውሳኔ ይህንኑ ስለሚያረጋግጥ መንግስት አስፈላጊውን እርምጃ ለመውሰድ ይገደዳል። በዚህ ምክንያት መላው ህዝባችን ሰላሙን አጥብቆ ይቁም፣ መላው የዓለም ማህበረሰብም ኢትዮጵያ ያለችበትን መሰረታዊ ውሳኔ ኢትዮጵያ ህዝብ መሰረታዊ ፍላጎቱን ተገንዝቦ ከጎናችን እንዲቆም፣ ክፋትን ሽብርተኝነትን እንዲያወግዝ፣ በዚህ ረገድ ለሰላም መንግስት የዘረጋውን እጅ እንዳይታጠፍ አስፈላጊውን ድጋፍ እንዲያደርግ ጥሪ ያቀርባል። ይህንኑ ለመግለጽ ነበር ይሄ መግለጫ የተዘጋጀው። ባጭሩ ይህን ይመስላል። አመሰግናለሁ።